كاروات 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 مالتي ميديا. سلام عندي ناتشو لذاري ذن الله في مطان ويثيت ليج بلت يست انفكشن ويم فاجينا ليست انفكشن من النت مكلاكيون انا اكتم النو مني مثلا لي ملول لما يت انموكر علن حساب استيت كالاتشو كومنت لاس كمتولن انديهم كربات مالتي ميديا سابسكرايب ادركو يدولوان ملك تجانو ابراكن قويو يثيت ليج بلت انفكشن ويم فاجينا ليست انفكشن بفنجس اماكينت المكسات انفكشن سيون شجرو سكا ሰጥ የብለት መቆጣት ከብለት የሞቱ ፈሳሾች እንዲሁም በብለት አካባቢ ማሳከክ ይኖራል። ይህ ኢንፌክሽን እንዲከሰት ምክንያት የሚሆነው ፈንገስ ካንዲዳ አልቤኒካ ተብሎ ይጠራል። በመሰረቱ በሴት ልጅ ብለት ውስጥ የተለያዩ ባክቴሪያና ፈንገሶች የሚኖሩ ሲሆን እነዚህ ባክቴሪያና ፈንገሶች በሚፈለገው መጠን እስከተገኙ ድረስ የሚጠቅሙ እንጂ ለጉዳት የሚዳርጉ አይደሉም። እኚሁ በሴት ልጅ ብለት ውስጥ የሚኖሩ ባክቴሪያዎች ከሚፈለገው መጠን አልፈው ጉዳት እንዳያደርሱ ደግሞ ላክቶባሲላስ የተባለ የባክቴሪያ አይነት የቁጥጥር ኃላፊነቱን ይወስዳል። ይሁንና አልፎ አልፎ የባክቴሪያዎቹና የፈንገሶቹ መጠን ከላክቶባሲላስ ቁጥጥር ውጪ በሆነ መንገድ ሲበዙ የሴት ልጅ ብልት ለተለያዩ አደጋ ይጋለጣል። ከነዚህ ጉዳቶች መካከል በካንዲዳ ፈንገስ ምክንያት የሚከሰተው የብልት ኢንፌክሽን አንዱ ነው። ካራ ሴቶች ሶስቱ በዚህ በሽታ የመጠቃት እድል ሲኖራቸው አብዛኞቹ በህይወት ዘመናቸው ቢያንስ ሁለቴ ይሄ ችግር ያጋጥማቸዋል። ይህ የብልት ኢንፌክሽን መደበኛ በሆነ የግብረ ስጋ ግንኙነት የሚተላለፍ አይደለም። አንድ ሴት የሚከተሉት ምክንያቶች ካስተዋለች ችግሩ ምናልባት የብልት ኢንፌክሽን ሊሆን ይችላል። አንደኛ የብልትና የብልት ከንፈር መቆጣት፣ ሁለተኛ በግንኙነት ወቅት የሚሰማ የማቃጠል ስሜት፣ ሶስተኛ ሽንት በሚሸናበት ወቅት የመቆጣትና የማቃጠል ስሜት ካለ፣ አራተኛ የብልት ከንፈር ወይም ቮልቮ እብጠት፣ አምስተኛ በብልት አካባቢ የምትሽፍታ፣ ስድስተኛ ከብልት ውስጥ የሚወጣ ነጭ ወፈራም ሽታ የሌለው ፈሳሽ፣ ሰባተኛ ውሃማ የብልት ፈሳሽ። እነዚህ ምልክቶች ከታዩ ሐኪም ማማከር ተገቢውን ሕክምና ማግኘት ይመከራል። በተለይ ምልክቶቹ ጠንከር ያሉ ከሆኑ ማለትም ከባድ የብልት እብጠትና ኃይለኛ የሆነ የማሳከክ ስሜት ከተሰማው፣ የብልት ኢንፌክሽን ከተደጋገመ፣ በአመት አራትና ከዛ በላይ ከተደጋገመ፣ እርግዝና ጊዜ ከተከሰተ፣ የስኳር ህመም ተጠቂ ከሆኑ፣ እንዲሁም ኤችአይቪ የመሳሰሉ የሰውነት የበሽታ መከላከል አቅምን የሚያዳክሙ ህመሞች ተጋላጭ ከሆኑ የብልት ኢንፌክሽን ለከፋ አደጋ ሊያጋልጥ የሚችልበት እድል ሰፊ ስለሆነ ቶሎ ሐኪም ቢያማክሩ ተመራጭ ነው። የብልት ኢንፌክሽንን የመከሰት እድልን የሚያባብሱ ነገሮች ምንድናቸው? አንደኛ አንቲባዮቲክሶችን በብዛት መጠቀም በብልት ውስጥ ያሉ ጤናማ ባክቴሪያዎችን እንዲሞቱ ምክንያት ሊሆን ይችላል። ይህም ብልት ውስጥ ያሉ ፈንገሶች ከተገቢው መጠን በላይ ተራብተው ለኢንፌክሽን መከሰት ምክንያት እንዲሆኑ መንገድ ይጠርጋል። ሁለተኛ የኤስትሮጂን ሆርሞን መጠን መጨመር። የኢስትሮጂን ሆርሞን መጠናቸው ከፍ ያለ ሴቶች ለብልት ኢንፌክሽን ተጋላጭነታቸው ከፍ ያለ ነው። በዚህ ምክንያት እርጉዝ ሴቶችና የኢስትሮጂን መጠኑ ከፍ ያለ የወሊድ መከላከያ የሚወስዱ ሴቶች ጥንቃቄ እንዲያደርጉ ይመከራል። ሶስተኛ የስኳር ህመም ያለባቸው ሴቶች። አራተኛ እንደ ኤችአይቪ ያሉ የሰውነት በሽታ የመከላከል አቅምን የሚያዳክሙ ህመሞች። በብልት ኢንፌክሽን የመጠቃት እድልን ለመቀነስ ከመመከሩ ነገሮች መካከል አንዱ ከጥጥ የተሰሩና ሰውነትን የማይወጥሩ የውስጥ ሱሪዎችን መልበስ፣ በተጨማሪም ብልትን ለመታጠብ የሚውሉ የተለያዩ ኬሚካሎችን አለመጠቀም፣ አላስፈላጊ አንቲባዮቲክሶችን ከመውሰድ መቆጠብ፣ በጣም በሞቀ ውሃ አለመታጠብ፣ የረጠበ ልብስ ለብሶ ለረጅም ሰዓት አለመቆየት በተለይም የውስጥ ልብስ ለቅድመ ጥንቃቄ የሚረዱ ምክሮች ናቸው። ይሁንና ይህንን ጥንቃቄ በሚገባ ተግብረው የአጋጣሚ ነገር ሆኖ ለብልት ኢንፌክሽን ቢጋለጡ ብዙ አሳስቦ ተገቢውን ህክምና ካደረጉ ሊታከም የሚችል በሽታ ነው። እንደወደዳችሁ ተስፋ እናደርጋለን። ይህ ሁሌም በከረባት ማልቲሚዲያ ተዘጋጅቶ የሚቀርብላችሁ ጤና ነክ መረጃ ነው። ሀሳብ አስተያየት ካላችሁ ኮሜንት ላስቀምጡልን፣ ላይክ ሼር፣ እንዲሁም ከረባት ማልቲሚዲያን ሰብስክራይብ ማድረጋችሁን አትርሱ። የደወሉን ምልክት ተጫኑ። በቀጣይ በሌላ ጤና ነክ መረጃ እስክንገናኝ ሰላም ቆዩ ነው።